እናገኛለን ብለን ነበር አለ ጸጉራውን ሰለፈን ሌላ ምንም ምክንያት የለም ይያሳ ተቆምኛልኩ ተቆርሶ ፎሎወር እኮ የሚገዛ ነገር ነው ቪው የሚገዛ ነገር ነው ሰው ያኛው እየሰራው እንዲያየው የፈጠጠ ኮፒ ሲሆን እና አሁን ስትታዩ you guys look ridiculous ለሙዚቃ ፔመንት መጠየቅ ይከብደኛል ቆይ ይሄ ሁሉ ቲክቶከር ታዲያ ምንድን ነው ሀብታም ይሆን ያለው አርቲፊሻል ኢንተለጀንስ ሪፕሌስ ያደርገናል ብለ ተፈራራለ በዙሪያ የስማን የለኝም በጣም የሚያንቋሽ ስራዬ እና ሂድ ይሄውን ሰሮልት ነው በኢስራኤል መስራታችን እና ሚል ሰው አለ ቆይ እንደገና አልቻለሁ ዛፍ ፊኛ እሺ ዛሬ ኤፒሶዳችንን እንግዲህ የምንመጣው ኬት ነው ከአትሞስፌር ላይቭ ሴሽን ይኖረናል ብለን ነበር ታዳሚዎች ሰማን እዛ ጋር ይሰማል አቋረጥ ከኝ ኮሞ ነክ አይ ዋዝ ኢን ዘ ፍሎ ካሽዮን እንትን ማይባር ጎ ፎር ኢት ምን ላርግል ኢንትሮዲስ አርጋስ ጀመረ ኦ እሺ እንኳን ደህና መጣችሁ የመጀመሪያው ላይቭ ኢቨንታችን ነው ለማለት ይከብዳል ሁለተኛው ነው የዛሬው ደግሞ ኢቨንት ከሺቫን ኢቨንት እና ጨዋ ታዋቂ ከአትሞስፌር ጋር በመሆን ያቀርብንላችሁ አብሮንም ቢቦይ ቶሚ ያለ አይ እንዴ ነው ያረድንስ የጉጉት ፖድካስት ስፖንሰሮች ደግሞ አፍሪወርክና ጥበብ ኢንፕሪንት የሚባሉ ሁለት ካምፓኒዎች አሉ ጎ ቪዚት them እሺ የዛሬ እንግዳችን በድጋሚ እንዴት ነው ሰላም ነው ምን እንደት አደረ ምን ያህል ጊዜ ሆነን ከዛኛው ኤፒሶድ አመት ከምናምን አይሆን አይሆን በጣም ሁለት አመት ሲኤምሲ ነበር ሲኤምሲ ነበር ከዛ በኋላ አላሽ ተናገኛለን ብለን ነበር አለ ጸጉራውን አልተላጨው ከባሩ እስቲ ከዛ እስካሁን ድረስ ምን አፕን አደረገ እስቲ ካሽ አሳብ ስብነ በጣም አንድ አመት ውስጥ ከዛ መጀመሪያ ከቀረብኩ ጊዜ ጀምሮ ማለት ነው አይ ብዙ ነገር አፕን አርጓል ብዙ ነገር ተለውጣ ማያሎጂ ከዛ በፊት ነበር ከዛ በኋላ አይቻለሁ ማያሎጂ ኮርስ ስቲል አላልጨረስኩትም በማል ብዙ እንትኖች ስለነበሩ ግን ከዛ በኋላ ብዙ ነገሮች መስመር ይዘው አላለቀ ያኔ አላለቀ የሚጨመር ነገር ነበረው ያው ሰው ግን የተወሰኑ ቻፕተሮች አልቋል መሰለኝ አይደለ አዘርዋይስ እንዴት ታስተውቁታላችሁ አይ አልቆ ነበር እኔ በመሃል ኢንሲደንት ገጠመኝ ለታሰሩ ለዛ ምን ላይ ነበር ኮርሱ የሚያጠነጥነው እኔ ያው ሶሻል ሚዲያ ኢንፍሉዌንሰር ለመሆን የሚፈልጉ ምናምን ቲፖች መስጠት ላይ ነበር ምንድነው ሶሻል ሚዲያ ኢንፍሉዌንሰር ራስ ሶሻል ሚዲያ ኢንፍሉዌንስ ማድረግ ማለት ወይ እኔ ኮንቴንት ክሬተር ማለት ነው ኮንቴንት ክሬተር ሶሻል ሚዲያ ላይ ኮንቴንቶችን እንዴት መስራት ይቻላል ከአይዲያ እስከ ፖስት ፕሮዳክሽን ድረስ ያለውንና ከአይዲያ በፊት ደግሞ መስመራችንን ፍላጎታችንንና ፓዛችንን እንዴት ማወቅ እንደምንችል ብሬክ ዳውን የተደረገ ነገር ነበር የተዘጋጀው እሺ ዱ ዩ ቲንክ አሁን በጣም ብዙ ከዚህ በኋላ እንግዲህ ምን ያቸው ፊልዶች ይሆናሉና ሶሻል ሚዲያ ሙሉ ስራ አንድ ሰው የሙሉ ታይም ስራ ይሆናል ብለህ ታስባለህ ወይ? ያ እስካሁን ማን ሁሉም ሀገር ላይ ቆማ ልት ይችላል ሶሻል ሚዲያ በጣም ትልቅ ስራ ለዛ በጣም እንደ ቋሚ ስራም እኔ ቋሚ ስራ እንግዲህ እሱ ነው ሶ ምንድን ነው ሰራው ጧት ተነስተህ ጧት አልነሳም ከረፋድ እነሳለሁ ቪዲዮ መቅረጽ ካለብኝ እቀርጻለሁ ግን አሁን ላይ ኖርማሊ ሩቲኔ ስለተቀየረ ኦኬ ግን ኖርማሊ እንደዚህ አይነት ነገሮች ሲኖሩ አይዲያ ሲመጣለ ተጽፋለ ከዛ ያን አይዲያ በሚመችህ ቀን በሚመችህ ሰዓት ለመስራት ተሞክራለ ሞያሎጂ ላይ የሰራሁን እንደ ኢንትሮ ነገር አይቼ ነበር ተመዝገቡ ምናምን የሚል ኢንትሮዳክተሪ ነገርና እዛ ላይ ሜንሽን ስታደርግ ሶሻል ሚዲያ ኢንፍሉዌንሰር ነኝ ብለ ነበር ሶ ሶሻል ሚዲያ ኢንፍሉዌንሰር መሆንን ያወቀው መቼ ነው መቼ ደበል ኮንቴንት ክሪኤተር ሶሻል ሚዲያ ላይ ኮንቴንት ክሪኤት ማድረግ እንደምችል አወቅኩት በጣም ቆይቷል ያው ከመጀመሪያ ለሶሻል ሚዲያ አስቤ አልነበረም መሰለው ጀስት ዩቲዩብ ላይ ብር እንደሚገኝ አውቃለሁ ስል ምናምን ያሳልኩ አፕሎድ አደርጋለሁ ኦኬ ከዛ በኋላ ቫይን ምናምን የሚባል ነገር ነበር በዛ ሰዓት ሳይዘጋፊት ቫይን ምናምን እንስና ኦኬ ይሄ ኮንቴንት መሆን ይችላል ክሪኤቲቭ ነገር ሶሻል ሚዲያ ላይ እንደቀልድ መታወራቸው ወር መትሰራቸው ነገሮች they make money na they make a living so ለምን
ኮንቴንት አላረጋም ቢ at least 8 አመት 6 አመት 7 አመት ይሆናል ያን ነገር ሶ አይም ዲ ኢንፍሉዌንሰር ነኝ ቢ ሞከ ጀመርኩ ኦኬ ሶ እንጂ ሶሳይቲው ይሆነ በቃ ቶሚ ኢንፍሉዌንሰር ነው ምናምን ብሎ ይሰጠ ታይትል አይደለም አዎ እኔ ሞር ኦፍ ያው ኮንቴንት ክሬተር ነኝ ቢ ያስባል ከአሁን ኮንቴንት ክሬተር ለመሆን ምን ምን አይነት ስኪልስዎችን አኳየር ማድረግ ያለብኝ ይመስላል ዋናው ክሬቲቪቲ ነው ክሬቲቭ ኮንግ ማለት ይሆን አንድ ነገር ማሰብ ከቻልክ ያን ነገር የሚተገብርል ሰው እንኳን ካገኘ ኮንቴንት ክሬተር መሆን ይችላል ያው ግዴታ መቅረጽ መቻል የለብህ ኤዲት ማድረግ መቻል የለብህ ብትችል ጥሩ ነው ነው እንጂ ኮንቴንት ክሬተር ለመሆን ሐሳብ ታመጣለ አንተ መቅረጽ ባችል ሌላ ሰው አግዞ ያን ነገር ፖስት ማድረግ ይችላል ክሬቲቪቲ ምን ይባላል መሰለ ከሰዎች ከ25 አመት በላይ የሆኑ ሲዱ በተለይ እድሜያቸው የገፋ ሲመጣ ክሬቲቪቲያቸው እየቀነሰ ይመጣል ኦልሞስት ለዩና አንድ እንትን ስኪል ሴት በጣም ሻርፕ ነው ያደርጉና they don't have enough information about broad things ያንን ክሬቲቪቲ ለመፍጠር ይላሉ ያንን ተሰምተዋል አንተ ላይክ እየቀነሰ እኔ ገናውን ነው 25 የደረስኩት ክሬቲቪቲም ስቲል አልቀነሰ ጽፍ ያስቀመጥካቸው አሉ ሴቭ ያረካቸው አይ በጣም ብዙ እንደውም በጣም ብዙ ያልሰሯቸው አይዲዎች አሉ ጽፍ ያስቀመጥኳቸው ለዛ ምክንያት ነው ያልኩ ያንተ ምን ሆነ እሰራዋለሁ ብለህ ምን አላወርተህ ነበር ነጠላማ yes yeah ሰነፍ ነኝ ለላ ምክንያት የለም ሰነፍ ነኝ እና ያው አንዳንድ ማይገጣጠሙ ነገሮች ስላሉ ነው እንጂ አይቀር ግን አንተ በምትሰጠው ኮርስ ላይ ሁሉም ሰው ክሬቲቭ መሆን ይችላል በያላም ምንም ያው እኔ ፐርሰናል አይ ሰው መጀመሪያ ውስጥ ሊኖር ይገባል እዛ የመጀመሪያው ኮርስ የመጀመሪያው ሌሰን ምንድነው መጀመሪያ ለምንድነው ክሬተር መሆን የምትፈልገው why ኦኬ ማለት ሁሉም ሰው እየሰራ ስለሆነ ነው ወይ ሰው ሰርቶ ገንዘብ ስላገኘበት ነው እና በሚል ነው የሚጀምረው ምክንያቱም ውስጥ ሳይኖር አንድ ነገር ዝም ብለ ስለሰራው ሰክሰስፉል ተሆናል ማለት አይደለም ምንም ነገር አይደለም ሶሻል ሚዲያ ላይ ቪዲዮ ቀርጾ ፖስት ማድረግ አይደለም ኦኬ ሌላም ነገሮች መጀመሪያ ፍላጎት አለው ለምን ፈለከው ለብሩ ነው ወይ just passion ስላለ ነው እና በሚለው ነው የሚጀምረው እኔ just ዛጋ like listen ምሰጠው እኔ ስለሰጠው ሰክሰስፉል ሆናል ማለት አይደለም ያሰው ግን ጀስት መንገዱን ፍላጎት ካለው ፓሽኑ ካለው ብዙ ሌሰኖች አሉት የሆነ የተወሰነ ዩኒቶችና በዩኒቶቹ ስር ብዙ የተለያዩ ሌሰኖች አሉት እንዴት ስፖንሰር ማግኘት እንደሚችል እንዴት ሰው ጋር ሪች ማድረግ እንደሚችል ኦዲየንስን ማወቅ መጀመሪያ ስታስበው ራሱ ኮንቴንት ክሪኤሽን ስታስበው ራሱ ለምን አይነት ኦዲየንስ መስራት እንዳለበት ማወቅ አለበት የትኛው ኦዲየንስ ነው የኔ ለየትኛው ኦዲየንስ ነው መስራት ያለብኝ የትኛው ያዋጣኛል እና ሚለውን ከዛ ጀምሮ ነበር ሐሳባች ኦኬ ማንኛውም ሰው ለምሳሌ ብዙ ክሬተሮች አሉ ትላንትና እንደውም ቲክቶክ ሎጊን ሳናረግ ገብተ በጣም ብዙ ማናቃቸው 500 ሺህ 300 ሺህ ፎሎወር ያላችሁ ሰዎች አሉ እና ሁሉም የየራሱ ሰርክል ያለው ነገር ይመስላል በዛው ልክ ደግሞ ያን ያል ፎሎወር ኖራቸው ደግሞ ያንን ወደ ቢዝነስ የቀየሩ ሰዎች አሉ ወደ ተለያየ ነገር እዛ ላይ ብቻ ፎከስ ሳያደርጉና ሰው ምን ያህል ፎሎወር ሲደርስ ነው ወደ ቢዝነስ መቀየር የሚችለው ብለ ታስባለህ አንተ የመጀመሪያ ስፖንሰርን ኦር ቪዲዮ ዲልን ያገኘው መቼ ነው ስንት ፎሎወር የነበረኝ እንደሆነ አላውቅም ብዙ ግን ብዙ ፎሎወር አልነበረኝ ማስተቂያ ሲመጣልኝ ጀስት በሰዓቱም ብዙ ሶሻል ሚዲያ ክሬተር የለም ሶ ቀጥታ ወደኛ ነው የመጣው ያ ማስተቂያ ሲኖርና አንደኛ ስራ እስከተመቸው ድረስ ይሄ ከፖለቲካ ከምናምን ከዘር ከሃይማኖት የወጣ ነገር እስከመሰራ ድረስ እና ክሬቲቭ እስከሆነ ድረስ አንድ ካምፓኒ አንተን አፕሮች ያደርጋል ስራ እስከተመቸው ድረስ ሶ ፎሎወር አሁን ነው ትንሽ ቲክቶክ ላይ እንደውም ፎሎወር አይታይ ምክንያቱም ቪው ሀሪፍ እስከሆነ ድረስ በ30 ሺ ፎሎወር እኮ ሚሊየንስ የሚታይላቸው ብዙ ክሬተሮች አሉ ክሬቲቭ ስለሆነ ብቻ so befollower ነው ቢያላስም ዋናው ስራ አሪፍ ስኮነ ድረስ ካምፓኒዎች አፕሮች ያረጋሉ እንዶም ብዙ ካምፓኒዎች አፕሮች የሚያረጉት ብርም ሴቭ ለማድረግ ሌስ ፎሎወር ያላቸውና ክሬቲቭ ሰዎችን ወር ደሞ ክሬቲቭ እንኳን ባይሆኑ በጣም የሚታይላቸው ሰዎች አፕሮች ያረጋሉ ሳቹሬትድ ሆነ ይመስላል ማርኬቱ አመነት ቢን ትንሽ ጊዜ ሆኖታል ለብሩክም እንደነገረ ለገብተ ብታይ በጣም ብዙ ሰው ነው ያለው ትላልቅ በጣም ብዙ ነው ግን አጁሪት ያረጋ ይመስላል ማርኬቱ ከዚህ በኋላ ለሚገባ ሰው አይ አሁንም እኮ በዛ እንጂ ሁሉም ክሬተር 500 ሺህም 1 ሚሊዮንም የገባው አሪፍ ሰርቶ አይደለም እነቱ ለምን ከብዙ ሰው ጋር ከብዛት ጥራት የሚባል ነገር አለ
just followers ስላለህ or እኔ ብዙ ጊዜ ከበፊት ጀምሮ ያለኝ አሳሰብ ምንድነው የኔ ክሬቲቪቲ or የኔ ኳሊቲ በፎሎወሮቼ or ምናምን በቪው አይደለም እዛ ጋር put out ማረገው ላንድ ቪዲዮ መሰጣው ኤፈርት ነው ቫልዩ እንጂ ፎሎወር ምናምን አይደለም ፎሎወር እኮ የሚገዛ ነገር ነው ቪው የሚገዛ ነገር ነው የት መግዛት ይችላል ይገዛል like almost all the ብዙ ካምፓኒዎች የራሳቸው ፔጅ ምናምን ሲኖር ፔጃቸውን ኢቭን ብዙ ፎሎወር ገዝተው የሚገዙ አሉ ምናምን ክሬተሮችም ይኖራሉ የሚገዙና ያ ነገር ሳይሆን ቫልዩ አንተ ክሬቲቭ አስበው የምትለቀው ነገር ነው ቫልዩ ይኖረው ሰው አሁንም ለብዙ ሰው ቦታ አለ ምክንያቱም አብዛኛው ሰው just ገንዘቡን ብቻ አስበው ይገባና የሆነ ሰዓት ላይ አሁን ካየ ይጣፋል ከሆነ ሰዓት መታወቀው ሰው የሆነ ሰዓት ተረሳዋል እንዲ ነው ያለው ሶ still ክሬቲቭ የሆኑ ሰዎች ደግሞ በጣም ሞልቷል በጣም ብዙ ፎሎወር የሚገባቸው ሰዎች አሉ አዎ ግን ለፎሎ ለመደረግ necessarily ክሬቲቭ የሆነ ኮንተንት መስራት ያለበት አይመስለኝም አይ እዚ ያገር አይተበቀበ ግን ባለፈው ከትላንት ወዲያ መሰለኝ የሆነ ሰው አግኝተን ይያወራ ፎሎወር እየጨመረ ያለው ያንተ ኮንተንት ጥራት ኖሮት ነው ወይስ አዳዲስ ገና ያው ኢትዮጵያ ውስጥ ያለን አዲስ የሚገቡ ሰዎች ሁሉ ያሉ ወደ ሶሻል ሚዲያ ለምሳሌ ዩቲዩብ ላይ አዲስ አካውንት ክሬት የሚያደርጉ ሰው ቲክቶክ ላይ እንደዛ ሰው እነዛ ሰዎች ሲገቡ መጀመሪያ አንተን ኮንተንት ካዩ ቻንስስ አለ ፎሎ ያደርጓል ስለዚህ አሁን አብዛኛው ሰው እንደዚህ ብዙ ፎሎወር ያላችሁ ሰዎች አዳዲስ ሰዎች ፎሎ አርጓቸው ነው የሚመስል rather than their creative side ነው ያ በየቀኑ ለምሳሌ ፈለገ ብዙ ፎሎወር ቢኖር ሁሉም ሰው ፎሎ ያደርግኛል ብላ አጠብቅ እነቱን ለመናገር ማለት ምክንያቱም ቪውህና ፎሎወርን ማስቴት ይችላል ኦኬ ሚሊየንስ በጣም በተደጋጋሚ ሊታይ ይችላል ግን ስቲል ሚሊየን ፎሎወር የለም ሶ ሜቢ በተደጋጋሚ ሰዎቹ ሲያዩ they are giving you a chance በቃ ይልጅ ለካሪፍ ይሰራል ኦኬ ፎሎ እናርጎና በቃ ላይክ keep up እናርጎና በሚል አይነት ሙድም ያዋል ያ ግን መብዛቱ ደግሞ ምን ያመጣል የኮንቴንት ሪፒቲሽን ካይንድ ኦፍ ይፈጥራል አይደል ለምሳሌ የሆነ ካፕልስ ኮንቴንት ብትል ላይክ በጣም ተመሳሳይ ሆነ ማልቲፕል ኮንቴንቶች ታገኛለህ ሶ ያ ትንሽ የሚያስቸግር ነገር አይኖርም በክሪኤቲቪቲ አንድ ሰው ብቻ ክሪኤቲቭ ይሆንና ከዛ በኋላ ያ ነገር ብሎ አፕ ካደረገ ኢትስ ጀስት አ ትሬንድ ኤቭሪባዲ ፎሎስ ኦንሊ ትሬንድ እና የሆነ ኮፒ ነገር ሰው ተመሳስሎበታል ትሬንድ አለ ኮፒ ማድረግም ደግሞ ይለያል ትሬንድ ማለት የሆነ ሰው የሆነ ዳንስ ይሰራና ሰው እንዲሰራለት ጀስት ፎሎ አፕ እንዲያረጉት በዛ ሰው እንዲጠቀም ይሰራል አንዳንዱ ደግሞ ጀስት ክሪኤቲቭ ሆኖ አይዲያ ተጨንቆ አስቦ ከሰራ በኋላ እሱን አይዲያ ሰው ደግሞ ይሰራል ከዛ አዲስ ይሰራው ሰው ሞር ሊታይለት ይችላል ምንድነው አንተ እሱ ላይ ሐሳብ ኮፒ መደረግ የለበትም ኮፒራይት ህግ ይቀመጥለት ትላል ባይኖር ጥሩ ነው በተለይ ደግሞ creative on dance ምናምን just credit ከሰጠ ብዙ ጊዜ እንደዛ ነው የተለመደው የዳንስ እንትኖች ስቴፖች አሉ ሰው እንዲደነስላቸው ፈልጎ ስለሚሰው creative ነገር ሲሆን ግን ትንሽ story telling ምናምን ነገር ሲሆን በጣም አሁን እኛ ሀገር ላይም በተለይ ውጭ ሀገርም በጣም ብዙ አለ እኛ ሀገር ላይም ያው ሰው ያኙ እየሰሩ እንዲያየው የፈጠጠ ኮፒ ሲሆን ትንሽ ደጋግሞ አንዳንድ ሰው ምን ይከራከራል መሰለ ያ it shows ያንተ ክሪኤቲቪቲ በደንብ በቃ ጥሩ ስለሆነ እንደውም ኮፒ የሚደረጉላ ነው ምክንያቱም ኮፒ ማይደረግለትም ሰው አለ ያ ግን አይታወቀውን አሁን ደግሞ ምን ያረጋሉ የውጭ ሀገሩን ድጋሚ ይሰራና ሀበሻን ቨርዥን ናም ተብሎ ይለቀቃል ግን አለ በሀበሻ ትሬንድና ክሪኤቲቪቲ የሆነ ኮፒ በጣም ይለያያል አሁንም ማለት ነው ትሬንድ ፎሎ አፕ የሚደረገውና ያንድ ሰውን ኤግዛክትሊ መስራት ይለያያል ለምሳሌ አሁን ትሬንድ ምን አለ መሰለ አሁን ምንድነው ጥቁር ነኝ ኦፍ ኮርስ ናም አሁን ይሄም ነው ሌላ ቶፒክ ያነሳ ጥቁር ነኝ ያልከው ጥቁር ስለሆነ እንደዚህ አይነት ኦፕሽን ትሬንድ ነው ለምክንያቱም ቶፒኩን የቀየር ክሪኤቲቭ ነገሮችን መስራት ይችላል ግን እኔ የሰራሁትን ቪዲዮ ኤግዛክትሊ ግን አቀራረጹና ሜሎን ቃሎች ናም ደግመ ከሰራ ግን ዳስ ነው ክሪኤቲቪቲ ያንድን ሰው እንትን ስቶል አርገህ ነው የሰራው አዎ ያ በሶሻል ሚዲያ ላይ ቀደም እንዳልከው የመጀመሪያው ኮርስ ላይ ለምንድን ነው ሶሻል ሚዲያ ውስጥ የገባው የሚለው ፐርፐስ ታየው እኔ ቻናል ያሳደኩኝ መሸጥ ነው ፍላጎቴ ካልኩ ልክ ነው ቻናል ይፈልክ ለማሳ ቻናል አሳድገ ለመሸጥ ከሆነ ደሞ ጀስት የኔንም ቪዲዮ ኮ ድጋሚ ፖስት አርገ ከኔ በላይም ቪው ልታገኝ ይችላል
ስለዚህ ምንድነው ያለ ያለ ምንድነው ያለ ሐሳብ ሰዎች አይሰራረቁ ነው ቻናል ያ ቢቻል አይቻለም እኮ ይሄን ነገር ኮንትሮል ማድረግ አትችልም ሶ እንደፈለጉ ይስሩት ግን አትሊስት ጊቭ ክሬዲት ቢሰጡ ክሬዲት መስጠት አይበጣም ክሬዲት ቢሰጡ ክሬዲት መስጠት ከዚህ ጋር በተያዘ ዩኤምጂ አይ ቲንክ ያንተ አካውንት ላይ የሌሎች ሰዎች አካውንት ላይም ዘፈናቸው ሚውት ተደርጎ ምናምን ይወጣል እና አሁን ስትታዩ ዩ ጋይስ ሉክ ሪዲኪለስ በዚህና ላይ ነበር የሰማው ወይስ ሰው ኩል ነው እንትኖቹ ነው ኦዲዮቹ ሚውት ይሆን ባዶን ስታዩ ቪዲዮን ያናዳል አሁን ለምሳሌ እኔ ከ ኦልሞስት ሁለት ወር ከምናምን ሶስት ወር ምናምን ሶሻል ሚዲያ ላይ አልነበርኩም አይደል ከዛ ተመልሼ ስመጣ ካምባክ ቪዲዮን ቲክቶክ ላይ ፖስት አደረግ እሱ ድምጽ የለውም ላይክ ሶስቴ ነው ፖስት ያደረኩት ያስተካከልኩ ድምጹ ማለት ነው ሚውት እንዳያደርግና አንደኛው ላይ በቃ ሰራ ረጅም አንድ ሳምንት ሁለት ሳምንት ታየ ከዛ በኋላ ሚውት ሆነ ኦኬ ምንድነው እንደ ክሬተር የፈለግነው ሙዚቃ መጠቀም አንችልም ማለት ነው ይሄ ነገር በርግጥ ከዚህ በፊት ኢንስታግራም ላይ ያለ ነገር ኢንስታግራም ላይ ሳውንድ ብዙ አካባቢዎች ላይ ብሎክ ይደረጋል ሶ ቲክቶክ ላይ መሆኑ ደግሞ ቲክቶክ በብዛት ሰው በደንብ በሚወደው የነበረው ሞር እንደፈለክ ሳውንድ መጠቀም ትችላለህ እናምን እና ደግሞ አብዛኛው ጊዜ አይዲያ ስታስብ ክሬቲቪቲ ጋርም ይጋፋል የሆነ ሙዚቃ ታስባለህ ቪዲዮ ላይ እሱን ከለቀቀው በኋላ ያ ቪዲዮ ብሎክ ከተደረገ ከዛ ዘፈን ውጪ ላይሆን ይችላል መታስበው ቪዲዮ አው ግን አሁን አንተ ዩቲዩበር ነህ ዩቲዩብ ላይ እንደዛ ማድረግ አትችልም ወይ ሬቨኒውን ሼር ታረጋለህ አብራ ወይ ሚውት ያረጋባል ወይ ሪፕሌስ አርግ ይላል አይደል አፕሎድ ስታረግ ዩቲዩብ ላይ ያው ገንዘቡን ካልፈለከው የፈለከው ሙዚቃ መጠቀም ይችላል አው ግን ቲክቶክ ላይ ያ ነገር የለም አይደል እሱን ቢያንስ እንደዛ አይነት ፊቸር ቢሆን የሆነ ገንዘብ አሁን ያ ቲክቶክ ምንድነው የተወሰነ ሀገር ነው የሚከፍለው የማስታወቂያ ሰዓታችን ላይ ደርሰናል ያ የዛሬው ስፖንሰራችን ደግሞ አፍሪወርክ ነው በቀድሞ ስሙ ደግሞ ወይም ፍሪላንስ ኢትዮጵያ ፍሪላንስ ኢትዮጵያ የሚባለው በጣም ብዙ ሰዎች ያውቁታል ለምሳሌ እናንተ ካምፓኒያችሁ ላይ ሰው ሪክሩት ማድረግ የምትፈልጉ ከሆነ በጣም በቀላሉ ፖስት አድርጋችሁ ስራ ከ10000 በላይ ቪዎች ያገኛል ከ50 በላይ በዛ ስራ ብቁ የሆኑ ሰዎች አፕላይ ያደርጋሉ ኦን አቨሬጅ በ45 ደቂቃ ውስጥ ሪክሩት አድርገው የመጨረስ ትራክ ሪከርድ ያላቸው ካምፓኒዎች ናቸው ፍሪ ትራያልም አለው ስለዚህ ካምፓኒዎች ሄዳችሁ ተጠቀሙ ኢንዲቪጁዋሎች ደግሞ ምን ማግኘት ይችላሉ ያ ፍሪላንሰር ከሆናችሁ ደግሞ ፓርት ታይም ኮንትራክት ወይም ደግሞ ፉል ታይም ተቀጣሪ ሆናችሁ ለመስራት የተለያዩ የስራ እድሎች አሉ እዛ ላይ ሶ በፈለጋችሁት መልኩ እናንተን ሱት በሚያደርጋችሁ የስራ አይነት መሰማራት ትችላላችሁ ደግሞ በጣም ብዙ አይነት የስራ አይነቶች አሉ ለምሳሌ ግራፊክስ ዲዛይነር አካውንቲንግ ኤችአር በጣም በተለያዩ የስራ ዘርፎች የተለያዩ የስራ እድሎች እዛ ላይ በካምፓኒዎች ፖስት ይደረጋሉ ስለዚህ 9423 ላይ ወይም ደግሞ afriwork.com ላይ ወይም ደግሞ Telegram ላይ ፍሪላንስ ኢትዮጵያ ብላችሁ ሰርች አድርጋችሁ ማግኘት ትችላላችሁ ከዛ በተጨማሪ ለጉጉት አድማጮች ዲስክሪፕሽን ላይ ሊንክ አለ እሱን ክሊክ በማድረግ ሙሉ ኢንፎርሜሽን ማግኘት ትችላላችሁ እና መሰከረ ቆይ ይሄ ሁሉ ቲክቶከር ታዲያ ምንድነው ሀብታም እየሆነ ያለው ቲክቶክ ላይቭ ኦኬ በጊፍት ምናምን ሶ ይሄኛው ቲክቶክ አሁን ምንድነው ይከፍላል የሚባል ነገር አለ ነበር ሚከፍለው አለ ግን ሀገር አለ የተወሰኑ ሀገሮች ናቸው ተመርጦ ነው አሜሪካ ወደ አውሮፓ ውስጥ ምናምን የተወሰኑ ሀገሮች ነው እንጂ ኦኬ አፍሪካ ውስጥ እኔ ጃካላ አላቀም ወቀቱ ብዙም የለኝም ግን እንደሱ አይነት እንደ ዩቲዩብ መከፈል ቢችል ኖሮ አንተ ከዛ አታገኘበትም ጀስት ግን ሊቆጥር ይችላል ነበር ግን ያው የራሳቸው ህግ ስለሆነ ለዛ ኦኬ እዚህ ጋር ብሬክ እንወሰድና ጥያቄዎችን እንጠይቅ and we'll give back to our conversation ወይ ብሬክ አይ ፊል ላይክ አንድ 20 ደቂቃ አልቀረጽም እስካሁን አይ ዶንት ኖ ያ ኤኒዌይ እንትን እናድርግ it's questions ይኖሩናል and we're going to interact with the audience and እሺ እነዚህ ደግሞ ትሪቪያ ጥያቄዎች ናቸው ከስፖንሰራቻችን መካከል ጨዋታ አዋቂ እነዚህን ቦክስ ዲሆኑ ጌሞችን አዘጋጅቶልናል ሶ እነዚህን ጥያቄዎች የመለሰ ወይም ደግሞ አራት ጥያቄዎች አሉ ከአራቱ 3 ወይም 2 የመለሰ ከመጨረሻ ላይ ከቢቦይቶሚና ከሆስቶቻችን ጋር አብሮ ጌም ይጫወታል ማለት ነው ሶ የመጀመሪያው ጥያቄ የጉጉት ፖድካስት ይሄኛው ኤፒሶድ ስንተኛ ኤፒሶድ ነው የሚሆነው አዎ እደግመዋል ጉጉት ፖድካስት ይሄ ኤፒሶድ ለጉጉት ፖድካስት ስንተኛ ኤፒሶድ ነው የሚሆነው ሁለተኛው ደግሞ ዳማ ወይም ደግሞ ቼከርስ የሚባለው ጌም መቼ ነበር ኢንቨንት የተደረገው ዳማ ወይም ደግሞ ቼከርስ የተባለው ጌም መቼ ነበር ኢንቨንት የተደረገው ሶስተኛው ደግሞ ናይ
ሶስተኛው ደግሞ የቢቦይቶሚ የት ነው የተማረው? ዩኒቨርሲቲ የጨረሰው? እና የመጀመሪያው ቪዲዮ ምን ነበር? መጀመሪያ ቲክቶክ ላይ የለቀቀው ቪዲዮ ምን ነበር? ጥያቄዎቹ እነዚህ ናቸው። እነዚህ መመለስ የሚችል ካለ ማን ነው ይመልሰው? እኛ አይደለንም? እናንተ አላችሁ። ከተመልካቾች ይመልሰው። አቋለን ኦሬዲ at least google argot it's like very easy i was like ከሶስት ሁለት ታገኛላችሁ ሶ ጥያቄዎችን እንድገማቸው የጉጉት ፖድካስት ይሄ ስንተኛው ኤፒሶድ ነው የሚሆነው በአጠቃላይ ማለት ነው የውስ የቢቦይ እሺ አንድ ሳገኝ እሺ ይላገው ደሞ ዳማ ወይም ደሞ ቼከርስ የተባለው ጌም መቼ ነበር ኢቨንት የተደረገው ናት ማን የት ካለ አሬ ፈጠነ ጉግል አርጉት ምንድነው የትኛው ጋር አንድ ይቅርታ አልተመለሰም ይሄኛው አልተመለሰም መገመትኩ 19 ነው ቢሆን ተገምታል 1922 መልሱን 1922 አዎ ቼከርስ የተመሰረተው 1922 ነው አይ እኔ መልስኩ ለኔ ስኮር ያዙልኝ እሺ ከደው ታይቀጭ እሺ የጉጉት ፖድካስት ይሄ ስንተኛው ኤፒሶድ ነው የሚሆነው እነሱ እኮ ናቸው መልስ ያለባቸው አዎ እነሱ ናቸው አዚ ላይ መጥተው የሚጫወቱ ወይ እሺ እሺ አሳስተናል 3000 ቢሲ ያጋጥማል 3000 ቢሲ ነው ይላል እሱ ጉግል ያደረገው እሱ አኬት ጉግል እንዳደረገችው አላውቅ ኤኒዌይ ከኛ ጋር ማን ነው ጫወታው አንተ ያቄ መለሰችው እሷ ብቻ ናት ኦኬ እሺ አንዴ እንድጋመውና ጥያቄውን አንደኛው ተመልሷል ቢቦይቶሚ የት ነው ዩኒቨርሲቲ የተማረው ሚለውን ተመልሷል ሁለተኛው ደግሞ ይህ የጉጉት ፖድካስት ስንተኛ ኤፒሶድ ነው የሚሆነው ሶስተኛው ደግሞ አለቃላ ዳማ ኢንቨንት እየተደረገ ስንት አይ ኦልሞስት ክሎስ አው ግን አንድ ኤፒሶድ እንት ላይ አለ ኪው ላይ ስላለ 149ኛ ሶ ዩ ኖ አ አንተ አግኝተዋል እንዴ እሺ ሶ ከሁለቱ አንዳቸው መመለስ አለባቸው ማለት ወይም ገምቱ ዳማ መቼ ነበር ኢቨንት የተደረገው ሶ መገመት ይችላል ተናገር አዎ ሁለቴ ትክክል ነው ስለዚህ አንድ መለያ ጥያቄ ያስፈልገናል ማለት ነው ዱ እሺ እንጫወት እንጫወት እሺ እሺ አዎ ውይይት የሚጠይቅ ጥያቄ ነው በቃ ሁለቱ ጥያቄዎች የመለሳችሁት እዚህ ጋር ወጣችሁ ትጫወታላችሁ ማለት ነው መጨረሻ ላይ እና መሰግናለሁ አዎ አሰን አይዞሽ አብዛኛውን እኔ የመለስኩት አመሰግናለሁ የቱ ጋር ነበር ያቆም ነው ዩኤምጂ እና ቲክቶክ እየተጣሉ ነው ምንድነው ያጣላችሁ መጀመሪያ ግን ይመስለኛል ለአርቲስቶቼ ገንዘብ ከቲክቶክ ጀነሬት ማድረግ አለባችሁ በሚል መሰለኝ እንደዛ መሰለኝ ማን የሚጎዳ ይመስላል ቲክቶክ አርቲስቶቹ ይጎዳሉ ምክንያቱም ያው ቲክቶክ ላይ አንድ ሙዚቃ ሲወጣ እንዴት ፖፑላር እንደሚሆን እናቃለን ሶ ያው ዩኤምጂ ይጎዳል አዎ ግን ደሞ ዩኤምጂ በጣም ትልቅ ድርጅት ነው the end of the day ያ ግን ቲክቶክም ማለት like imagine አብዛኛው ዘፈኖች ቲክቶክ ላይ የሚሰራባቸው አርቲስቶች ይፈልጉታል አርቲስቶቹ እኮ ይፈልጉታል አርቲስቶቹ ካምፓኒዎቹ ናቸው ተስማምተው እነዚህ አርቲስቶች TikTok ላይ ኮንተንት የሚሰሩ ሰዎች they depend on አሁን እንዳልከው አንዳንድ ኮንተንት ጭራሽ በቃ የሆነ ያ ሙዚቃ ካልሆነ የማይሆን አይነት ኮንተንት አለና UMG ደግሞ በጣም ትልቅ ካምፓኒ ስለሆነ በጣም ብዙ ኢንፍሉዌንሻል የሆኑ ሙዚቀኞችን ሳይን አድርጓል ያ ትንሽ TikTokን ሊያስከፋ አይችልም to some extent እሱማ ሁለቱም እኮ ይጎዳሉ ግን መሃል ላይ ግን አርቲስቶቹ ሞር ህዝቡ ጠለለ ብቻ ነው ይልካ ህዝቡና አርቲስቶቹ ያው ህዝቡ ችግር የለም ራሱ ከበር ሰርቶ የሚያቀርባል ደግሞ ይሰራል ከበር ያረጋው ግን አርቲስቶቹ ግን ይጎዳሉ የሆነ አንድ ዘፈን ፖፑላር እንደሆነ ለከፈለክ
ቲክቶክ ላይ ነው አዲስ ዘፈን ወጣ ሆነ አሁን መታየው እንጂ ዩቲዩብ ላይ እንደ ላይክ ዘ ሙዚክ ፕሌሊስት ውስጥ ገብተ አታየው። እንደውም አሁን ቲክቶከሮች እኮ ሙዚክ ላይ ያስተዋውቁ ነው አይደል? አሁን ወይም ጠይቀ ነበር እሱ ነው ብዙ ማስታወቂያዎች ከሙዚቃ ተሰራለ ከኮምፒየር ብናረጋቸው ቱ አዘር አድቨርታይዝመንትስ ሊሮት ምትሰራቸውን ሙዚቃውን አስተዋውቅልኝ የሚሉት ሰዎች ይበዛሉ። ሙዚቃ እኔ ብዙ ጊዜ አልሰራም። አሁን ቲክቶክ ላይ መሰራቸው ሙዚቃዎች እኔ ተመችቶኝ ጀስት አርቲስቱን ለማገዝ ካልሆነ ለሙዚቃ ፔመንት መጠየቅ ይከብደኛል። አዎ ግን በጣም ዴዲኬትድ ነው ማለት ነው ስትሰራ ማለት በቃ ዘፈኑ ከተመቸኝ የትም ድረስ አድርጌ እሰራላለሁ ማለት ሳይጠይቁኝ ነው እሰራላችሁ አብዛኞቹን። አልበም ምናምን ሲሆን ነው ኦኬ እሺ ላስከፍል ምችለው እንጂ ለሙዚክ ብዙ የሚወጣውን ዋጋ ስለማቅ ያን ያህልም ስለማያገኙበት ይሄን ያህል ቻርጅ ማድረግ ለኔ ስለሚከብደኝ ከተመቸኝ በራሴ ፍቃድ ነው ሳትጠይቀኝ ነው እሰራለሁ። ኦ ግን ምን ሰማው መሰለ ባለፈው የሙዚቀኞች ላይክ ከምንድን ነው ቬት የሚደረጉበት መንገድ አለ አይደል? ድሮ ለምሳሌ ሶሻል ሚዲያ አልነበረም። ስለዚህ እንዴት ነው ቬት የሚደረጉት? በቃ ግሩም ይደረጋሉ ከልጅነታቸው ጀምሮ ድምጻቸው ይታያል ስቴጅ ላይ ፐርፎርም ያደርጋሉ ምናምን ምናምን ላይክ ሰም ኦፍ ዴም ፌል ያደርጋሉ። ከዛ በቃ የሆነ ስፔሲፊክ አርቲስቶች የሚባሉ ሰዎች they'll be famous እነሱ ናቸው የተሸጡ ኮንሰርት ቲኬትስ ምናምን ጀነሬት ያደርጉ they cover most of the costs of the production company or the music group company ማለት ነውና አሁን I think ያ ፎርሙላ ተቀየረ social because of especially because of TikTok yeah TikTok ላይ ትሬንድ የሚያደርጉ ዘፈኖች በቃ አንድ አርቲስት በTikTok ላይ ብቻ ታዋቂ ሆኖ yeah like, he's just a musician by himself like እንደዛ ነው ሁሉም ሀገር ላይ እንደዛ ነው እና ከበፊት ከነበረው ለምሳሌ skill setን ከመጠየቅ ሰውን TikTok ላይ ትሬንድ ታደርጋለህ የሚለው ይመጣና የሙዚቃ ላይ ስኪል ያላችሁ ሰዎች እየተቆዱ ነው። አንደኛ ሙዚቃ ላይ ስኪል ያላችሁ ሰዎች እየተጎዱ ሳይሆን እንትን ይመስለኛል ማርኬቲንግ አለ መቻል መሰለኝ እንዴት ቤዚክሊ ዘፈናቸውን ሴል ማድረግ ግዴታ እኮ ፌመስ ኢንፍሉዌንሰር ምናምን ወይ ደግሞ ቲክቶክ የሚታይለት ሰው ጋር ምን ይደለበም ሙዚቃ እንዲታየል አዝም ብለህ እኮ አንተ የሚያምር ነገር ቁጭ ላይ ከሰራ ዘፈኑ አሪፍስ ከሆነ ብዙ ሰው ያንን ሰው እንዲጠቀመዋል። ሶ አንዳንዴ ፍራሃት ነው እንጂ የሪኮግኒሽን አላገኘም እንጂ ስማይችሉት እኮ ናቸው ደደፋር ስለሆኑ የነሱ ነው የሚሊየንስ የሚታየዋ። ሶ አዎ ግን ደግሞ ፓተርን ማለት የሆነ ልክ ቅድም እንዳልኩ ትሬንድ የሚባለው ነገር አለ አይደለ? አሁን የሚደጋግም ሳውንድ ይፈልጋል። ሙዚቃ አሁን አመፒያኖ ወር አፍሮቢት የሆኑ ዘፈኖች እና ደግሞ ካቺ ሆናል። አሁን ምንድነው ካቺ ሳንትኖች ቃሎች ተለመዱና ካቺ ሳስፈልገው መጣለው ዘፈን ራሱ አንተ ላይ ተቀርጾ ቁጭ ይላል። ችግሩ ላይ ከጭንቅላት ውስጥ የሲማውጫ ሚሞሪ የሚለው ነገር እንደዚህ አይነት ነገሮች ጭንቅላት ውስጥ ይገቡና ይቀራል። ዘፈንም እንደዛው ነው ይያስባሉ። አዎ ሳታስበው same thing። እሺ ከዛ ምን ላይ ነው አሁን እንት ላይ ነው እንደው what was my next question asked sorry ሲማውጫ መርፊ እንት ነበር ያ ወደ artificial intelligence contentዎች TikTok ላይ another thing ኳራ ለሚፈጥረው ለምሳሌ artificial intelligence በደም የተለይ voice generated የሆኑ ነገሮች የፈምሱ ሲመጡ like Drake and them imesel hip hop like alla UMG ራሱ ሳይን ያደረጋቸው አርቲስቶች የሚላቸው ሙዚቀኞች የነሱን ድምጽ ተጠቅሞ everybody goes public በቃ like it sounds like Drake you know it will be famous AI ሆና አልሆነ ነው ያን ሌሎች ኮንተንቶች ላይ አርት ስዕል ላይም ብትመጣ or even ስነ ጽሁፍ ላይም ብትመጣ ስክሪፕት መጻፍ ላይም ብትመጣ artificial intelligence የሆነ infiltrate አድርጎ ገብቷል ያንን market እና ያ ላንተ እንዴት ነው ላይክ ተጠቀማል አርቲፊሻል ኢንተለጀንስ ዴይ ቱ ዴይ ዩዘር ላይክ ኮንተንት ክሪኤት ስታደርግ ወይስ አርቲፊሻል ኢንተለጀንስ ሪፕሌስ ያደርገናል ብለህ ትፈራለህ? አርቲፊሻል ኢንተለጀንስ በእርግጥ ስልክ ላይ ምናምን ባለው ነገር ነው መጠቀመው ማለት ስልክ ላይ ባለው መስለ ለምሳሌ ፎቶም ሊሆን ይችላል ምናምን በስልክ ማስተካከል የምትችላቸው ነገሮች እንጂ ይሄ ለክሪኤቲቭ ነገሮች መጠቀምም አልፈልግም አልጠቀምም። ለምን አንደኛ ክሪኤቲቪቲን በጣም ይጎዳል። ልክ አሁን ለምሳሌ እኔ ኤዲቲንግ ሰራለሁ። እሺ ኤዲቲንግ ላይ ቴምፕሌት እንደመጠቀም ማለት ነው። የተዘጋጁ ቴምፕሌቶችን ምን ችግር አለው? ቴምፕሌት ጊዜ እንትን ካለ ክሪኤቲቪቲን ያጠፋል። ቴምፕሌት ለምሳሌ ሁሌ ቴምፕሌት መጠቀም ከሆነ ሰው የሰራውን አንተ ሞዲፋይ ራሱን ከለር ወይ ምናምን ቀይረ ታቀርባለህ እንጂ ያንተ ክሪኤቲቭ ስራ አይደለም። ሶ እንደዛ እንደማለት ነው። አርቲፊሻል ኢንተለጀንስ አሁን ደግሞ
ግን ራስ አርቲፊሻል ኢንተለጀንስ ራስ እንትን ይጠይቃል ክሬቲቪቲ አንተ ክሬቲቭ ሆነ የጻፍክለትን እሱ ሰርቶ ለማይመጣት ክሬቲቪቲ እሱ ላይ ይጠይቃል ሶ ካላንተ ቃል የሚሰራው ነገር የለም በርግጥ ለዛ ነው ይተካል ብዬ ማላስተው ግን ይሄ አርቲስቶችን ድምጽ ማስመሰሉ መልኩ ማስመሰል ጀምሯል አዎ መልኩም ብቻ ድምጹ ግን አደጋ ነው ምክንያቱም ለምድር አደጋ ይሆን አሁን ምን ይሆናል መሰለ ወደፊት አሁን እየሆነ ያለው አርቲስቶች አሁን የራፕ ቢፍ አለ ለምሳሌ ሰሞኑን ይሄንን ወር ምናምን አርቲስቶች ዘፈናቸውን ሊክ ያረጋሉ ኦኬ ሶ ሊክ ሲያረጉ ካልተወደደ በሰው ዘንድ ካልተወደደ AI ጀነሬተር ነው ብሎ ይሰክሱና አሻሽሎ ሌላ ዘፈን ያወጣሉ ሱሩ ተፈጠሩ ብለን እንታስበው ያ አሁን ድሬክ ያረጋው ለምሳሌ ሊክ ያረጋው ሰው ዲሱን ሲወደው ኦፊሻሊ ለቀቀው ሰው ቢወደው ኖሮ ግን የኔ አይደለም ማለት ይችላል ማለት ነው ባላ እንደዚህ ነው የተደረገ ያለው ከዚህ በኋላ አርቲስቶች የሙዚክ ኢንዱስትሪውን በጣም ይጎዳዋል ሰው ከሰው ያባለውንም ደግሞ በጣም ይጨምራል ግን ለምሳሌ አሁን የራስ ክሬቲቪቲ እንዳለም ሆኖ በጣም ትንሽ ነገር ይዘ ደግሞ አውትፑቱ አንተ ከጻፍከለት በላይ መሆን የሚችል ከሆነ ወይም ካንተ ክሬቲቭ ካለ ክሬቲቭ ካፓሲቲ በላይ መስጠት የሚችል ከሆነ ሰዎች ቶሎ አክሰለሬት አድርገው የሆነ አይዲያ እንዲሊቨር ማድረግ አይችሉም ብላ ታስብም ለምሳሌ አንተ ያለ ብዙ አመት ሰርተህ ያዳበርከው ልምድ አለ አይደል ከዛ አንድ ሰው ደግሞ በጣም ትንሽ ልምድ ይዞ ግን ምን እንደሚጠይቅ የሚያቅሰው ከሆነ አውትፑቱ ካንተ እኩል ሊሆን ይችላል ያ ግን ስቲል በሙቪ ኢንዱስትሪው ላስረዳ ውጫገር ለምሳሌ CGI የሚባል ነገር አለ ኦልሞስት ሁሉም ሙቪ ላይ አለ በCGI ነው ኤፌክቶች ቦምብ ሲፈነዳ ምናምን በቃ እየሰሩ አክሽን ፊልሞች ላይክ ብዙ ወጪ ሳይወጡ በኤዲቲንግ ብቻ የሚሸፍኑት ነገር ግን ስቲል ሲኒማ አይደሉም እነሱ ፊልሞች አሁን ለምሳሌ እንደ ክሪስቶፈር ኖላንስ ምናምን ዳይሬክተሮች ሊትራሊ እንትን ማፈንዳት ካለበት መኪና ፕሌን አፈንድቶ ነው የሚጠቀመው ሶ አይገናኝም ማለት ነው መታመጣው ሪዛልት በሲጂ የምሰራው ሪዛልት ነው የፈለገ ሪያሊስቲክ ቢሆን ከምር እንደምታረጋው አይመጣም ሶ የፈለገ ብታረጋው ማች አያረግም አይ ኖ የተወሰነን ሷት አለ ፊልሙን ኢንጆይ ማድረግ ይችላል ግን ኢትስ ኖት ሲኒማ ሶ ወደፊትም የሚሆነው ምንድነው ኮምፒቲሽኑ ከባድ ነው ይችላል ግን ስቲል የነዛን ቦታ የነዛን ሰዎች ቦታ ግን ያስለቃል ቢያላስ እንትና አይመስልም አሁንኛ ሰዎች ከራሳችንን አታች ኢሞሽናሊ አታች ማድረግ ምን ፈልጋቸው ነገሮች ሊኖር ይችላል ለምሳሌ የሆነ ነገር በእጅ የተሰራ ነው ሲባልና ወይ በማሽን የተሰራ ነው ሲባል እኩል ቫልዩ አትሰጠው አረለ በእጅ የተሰራ ሲሆን ሞሪ ፈርት ወጥቶበታል ብለ ታስባለ ኢንድ ፕሮዳክቱ አንድ አይነት ሆኖ ራሱ ማለት እና AI ጋር በተያያዘው እንዳልከው ምናልባት የሚያዩ ሰው የሚሰጠው ቫልዩ አይመስልም instead of actually production value to value compare ብታረጋው it might be the same ለምሳሌ በAIም ብታፈነዳ actual መኪናን ብታፈነዳ explosionው ለአይን አንድ አይነት ሊሆን ይችላል ግን አይ አይደለም ግን የሚያዩ ሰው የኔን understanding ነው ነገር ኖ የሚያዩ ሰው የሚሰጠው value ኦ ይሄ AI ከሆነ I'm going to give it less value መድረስ አይቀርም ብዬ አዎ አይቀርም በጣም እየተሻከውን እኮ በአጭር ጊዜ ውስጥ ነው ኢቨን ሰውን ለማመሳሰል ጀመረ ያለ ሰው ማስመሰል ጀመሩት ድምጽ ደግሞ ድምጽ ከመሰለ ምንም ነገር ማሳመን ይችላል ሶ ከባድ ነው ግን ስቲል አሁን ለምሳሌ አንዳንድ ዘፈኖች በራፕ ምናምን የጀነሬት የተደረጉ ራፖች አሉ አሪፍ ምትላቸው ምናምን ግን ስቲል ልክ ኮምፒውተር አንተ ካልሰከው እንደማይበረው ይሄም ነው አንተ ግዴታ የሰው አገዘ ያስፈልጋል ሶ እኔ ያስፈራል ግን ያን ያህል እንትና ይልም ቢያስባል የሆነ ሰዓት ላይ እንደውም ፌል የሚያደርግ ይመስለኛል ቲክቶክ ላይ የሚመጡልህ ኮንተንቶች አርቲፊሻል ኢንተለጀንስ ያ ግን አሁን ነው የሚመጡልኝ የሆኑ የድመት ኮንቴንት አለ አይ ዶንት ኖ ካያችሁት በAI የሚሰራ ኦ ዋት በጣም በቃ እኔ እንጃ በጣም ያዝናናል የድመት ኮንቴንቶች እሺ እና ያስቃል አሁን አታት ሪት አሁን ለምሳሌ አንተ እንደ ሰው በቀን ውስጥ መስራት የምትችላቸው ይሆን ያል ቪዲዮዎች ይኖራሉ ካሪቲ ቀኑ ሙሉ በጣም ለፍተ ስንት ቪዲዮ መስራት ይችላል 5 10 አጫጭር ቪዲዮዎች ከሆኑ ግን ኮምፒውተር ከሆነ ኢት ካን ጀነሬት ሃንድረድስ ኦፍ them በየቀኑ እና መቶ የተለያዩ ቻናሎች ላይ ፖስት ያደርግልሃል ከፈለክ you can come up with your own mechanism ያንን ማድረግ የምትችልበትና የሆነ ሰዓት ላይ ኦቨርሎድ አድርገውም ኮንቴንቱን እና ፎር ዲስ
ምን አይነት ኮንትሮል ሜካኒዝሞች ወይስ ኮንትሮል ሜካኒዝሞች መቀመጥ ሳለባቸው ለታምናሉ? ያው እሱ ነው ቀጥቶ ያላችሁ ሰዎች ይይዙታል ያስባለው ልክ እነሱ አንደኛ አደገኛው የሆነ የመጣው ሞር ፍሪ ሆነ ቁጥር ነው ግን እኔ በደግፈው AI መች ነው ተቃል ለምሳሌ እኔ ቪዲዮ እሰራለሁ ኤዲቲንግም ዳይሬክቲንግም ሶ ለምሳሌ ይሄ ፖድካስት ይቀርጽ ድምጹ ከተበላሸ በAI ግን ማስተካከል ምን ይችላል ከሆነ why not ምክንያቱም ሪሹት ከመናረግ በAI ማስተካከል ቪዲዮ ላይ ከጀርባ ማይመቸን ነገር ካለ ይሄ በፊትም አፍተር ኢፌክት ላይ ምናይ ነበር ኢፌክት ከጀርባ ያለውን ለብቻ ማስተካከል ማለት ላይክ እንደ ሰከንድ ኦፕሽን ነው እንጂ መሆን ያለበት እንደ መጀመሪያ ሲሆን ሰክሰስፉል ይሆናል ቢኔ ማሰብ ይከብደኛል እንደ ፕሮዲውሰርስ ጁኒየር ፕሮዲውሰሮች የሚጎዳ ይመስላል ለምሳሌ አሁን አንተ ያልከውቺ ኢሜጅዋን ሰሌክት አድርጎ ከጀርባ የሆነች ነገር ማውጣት ቢያስፈልግ maybe you can assign it to someone alla yone lich alle metaqo yetamari alle beka chin astaklat na you know kaza sum skill situn yadabere mnaun yemetal awun gin you have to do that like beka tekeftalle ai remove this for me export na ya sawoch mi gure mistal yan yal ways awun esu no melon dit no memma creativity kalilleñ ene yan neger awto bucha selalkuñ leyawtalin yichile mna demo bizu gize ai fotochin way videochin kaye they're not perfect ko yo what if it perfect yonal bemilo no inji way jilei way yono botale sitatun bedem yone kejerba manam tayawale so editing mi saraw lij gin likkim argo no mi saraw yan neger awun mitsetaw lij kejerba manam even anten indi kuch balkebet photo andand ari photo kale lela bota ko mosad ichilal kaza color temperature manam zo bota andallas meslo mesrat mi chil so yale so editing layer asacho kuch bolo yeah so still creative scalon kidres menalbat ya mi saraw sow bezuf explain mare kechale tinish takarari be neger lamete ichilal inji ani bizum sigat yellenyim tiru neger allo metfonnetu ibeza ayasaga mi yalkano ani ayasaga yedimtsu no mi yasaga okay yedimtsu yasaga yedimtsu no mi yasaga yedimtsu yasaga lelaws ya artus hm ya artus ay yedimtsu dimtsu ko እንደ ትልቅ መረጃ አይ ፎቶ ለምሳሌ አሁን መቼ ነው ቅርብ ጊዜ አንድ ሴሌብሪቲ ፎቶ ምንድነው ኑዲቲ ምናምን የበዛበት ሴሌብሪቲ ፎቶ ተለቆ ምናምን ትዊተር ላይ በጣም መነጋገሪያ ሆኖ ነበር ይገባል ስለዚህ ነገ አንተ ላይ ሃፕን እንደማያረግ እኛ ላይ ሃፕን እንደማያረግ ያ ነገር አንተ አናቀም you know እሱ ለከና ግን ምንም ማረግ አይቻለሁ ታጋል ስፔሻሊ ደሙ ዲጂታል ሚዲያው ላይ ካለ ያንተ ፊት አላችሁ ድምጽ አላችሁ ኤቭሪ ነገር አክቹሊ ተዚላል በሆነ ጊዜ ቴክስተርሱን የሆነ ሰም ኦስትራሊያን ካምፓኒ ዋዝ ዩዚንግ ኛን ኤፒሶዶች ቱ ትሬን አማርኛ ሞዴሎች ያ ስለዚህ ድምጽ አላችሁ የኔ አዎ ምን ያረጉት አረ ምንም ማረጉት ለነገሩ ኤኒዌይ ዛሬ አጥር ያለ ሴሽን ነው የሚኖረን ከላይ ሌላ ሴሽን ስለሚኖረን እና ጌማችንን እንጫወትና መጨረሻ ላይ የምትለው ነገር አለ እሱን ሳልጠይቀህ አረ ምን መልክ ምትነግራችሁ መልክ መጠይቁኝ ጥያቄ ካለ መጠይቅ ትችላላችሁ እናንተ ምትጠይቁ ጥያቄ ካለ ጠይቁ ቢቦይቶሚ ሂዝ ሬዲ ከማን ሚል አመሰግናለን እሺ እኔ ዳኛለሁ ዳክም ቀርቦ እሺ የቅድም ጥያቄ መለሳችሁ ተወዳዳሪዎቻችን ማለኛለሁ እሺ ጥያቄ ወይ ኦኬ ሶ ኖርማሊ ማሰበው መጀመሪያ ያው ዴይ ቱ ዴይ ባለኝ ላይፍ በዙሪያዬ ባሉት ነገሮች የሚመጡልኝ ነገር ነው ወይ ከጓደኞቼ ጋር ስጫወት ወይ ከቤተሰቤ ጋር ወርባ አካባቢ ላይ በሚያው ነገር ተመርኩጄ አይዲያ ካሰብኩ በኋላ ሁለተኛው ስክሪፕት ማዘጋጀት ነው ወይ ደግሞ ስቶሪ ቴሊንግ ማስተካከል
እዛ ስቶሪ ቴሊንግ ላይ በተቻለኛ ቀም ያው ነው ሂውመር ያለው ነገር ስለመሰራ እንዲያስቅ ነው ፈልገ እና እሱን ማድረግ ከቻልኩ በኋላ ያው ቀን ነው መወሰነው ይሄን ቪዲዮ በዚህ ቀን ቀርጻለሁ ሎኬሽን ካስፈልገው ዩኒክ ሎኬሽን ካስፈልገው እዚህ ቦታ በዚህ ሰዓት ከዛ አሁን ኦልሞስት ለረጅም አመት በካሜራ ነው መቀርጾ ሰው አንድ የሚቀርጸኝ ጓደኛ ካለኝ ለመቅረጽ ይመቸኛል ሰው እዛ ቦታ ላይ ሄጄ መቅረጽ ከዛ የቀረው ፖስት ፕሮዳክሽን ነው ኤዲቲንግ ላይ በተቻለኛ አቅም ማሳመር እና ሳውንድ ኢፌክቶችን በመጨመር ሰው ጋር ለሰው ቪዲዮን ሲያው በእና ኢንተረስቲንግ እንዲሆነና ላይኑ የሚስብ ነገር እንዲሆን ማድረግ ነው ከማሳቅ ባሻገር Okay, yes. Thank you. Leilal. Yes. Oh, Anji. Unfair advantage is meant to know. Unfair advantage? I'm not saying that. I'm not saying that. But I'm not saying that. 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 Just... I'm not saying that. I'm not saying that. I'm not saying that. ሞር ከኔ የሚጠብቁ ሰዎች ናቸው ከዛ ሁሌ ካንዱ ስራዬ ወደ አንዱ ስራዬ በጥራትም በምንም መሻል ስለምፈልግ ያው በዙሪያ ያሉት ሰዎች ናቸው ያስባል እሺ ሌላ ጥያቄ አለዋል ያው አንተ ቲም ካል ጠየቀን ይያሉ ላምላክ ምንድን ነው ጠይቃል ለምን ነው ተደብ እሺ ኦኬ ጌማችን እንጀምር ወደ ጌማችን እንቀጥል በስማ እናንተ ተቀልዱ ይለን ማንዴ ላይ ታይም ይያሉ ኮመንት አመት ፈፈረ እሺ እሺ ሶ ዳግም ዳኛችን ይሆናል ማለት ነው ብሩክ ቶሚና ኦዲየንሶቻችን ውስጥ ጥያቄውን ያሸነፉት እንግዲህ እንትን ላሉ ማለት ነው ስፖንሰራችንን በድጋሚ ያመሰገነን ጨዋታ አዋቂዎችን ያካዘጋጁት ጌሞች ውስጥ ስፖትት የሚባለውን እንጫወታለን ማለት ነው ተከታተሉ እሺ ያ ሶ እዚህ ጋር እንትኖች ስዕሎች አሉ አይደል ከዛ ልክ ላይክ አሲዩም ይሄ የኔ ካርዶች ናቸው እንደዚህ ለእናንተ እየቆጠርኩ ሌሎቹን አጥፋቸው እየቆጠርኩ ከዚህ ላይ ለእናንተ እኩል አካፍላቸዋለሁ ከዛ አንድ ካርድ እንደዚህ ቀመጥላችኋል አንደኛው ካርድ እንደዚህ ቀመጣል ሶ ልክ the top ጀምሩ ሲባል እኩል ትጀምራላችሁ የላይኛውን ትገለብጣላችሁ ለምሳሌ አሁን ሁለት ባሉን አለኝ አይደል ሶ ባሉን ልና ይሄን እንጠላለ እዚ ተራ የለውም ዝስት ቀጣዩን ገለብጣለሁ የሚመሳሰል የለውም አይ ጋስ ምንድነው ሀፕን የሚያደርገው የሚመሳሰል ሳይኖር ቶሎ በጨረሰ ነው የሚመሳሰል ካላገኘውስ አለ ግዴት እሺ ሁሉ ያለ ቢመሳሰል ፈልጋችሁ ማይቀር አሁን እዚህ ነው ያላገኘሁት ኦ መልክ ያ ደስ መልክ እሺ ገባችኋ ሶ ዩ ጋይስ ዱ ዲስ እና አንደኛው ካርድ እንደዚህ እናድርገውና አራት ቦታ ነው አለ 1 2 3 ኦ ሄ ኦልሬዲ ታውቁ ቆይ እንደገና አልጨምር ይህ በጣም ይደረበ ታቃለ ሁለት ሶስት አራት ስንት ነው ሰጣችሁ ስድስት ሰባት ስምንት ዘጠኝ አስር አስራ አንድ አሁን ማለቅ አለበት ማለት ነው You're right. That's right. Oh, yeah. Of course. There you go. Nice. Because, I get a girl. ይሄኛው ማታውቁት ካልኮ ነው ተራ የለውም ጀምሩ እንደተባለ መጀመር ራይት
Let's start. Zaf finished. Leaf again. Coffee. Finya. Rebel or B-boy. Can you throw a left or switch? Boom. Boom. Corona. Better me check here. Shao. Shao. Maverick. Sorry. You get a carrot on it. I can't keep this. Muslim, Cherakam, green. If I tell. Again. Take out my cards. I'll let you know, I'm sure. በቃ ጥይ ኤፒሶድስ ከመንገናኝ ድረስ እናመሰግናለን ፎር ካሚንግ ኢት ዋዝ ፋን ሃቪንግ ዩ ጋይስ እናመሰግናለን ቻው